የኢትዮጵያ ህዝብ ድህነት ምንጩ ህዝቡ 75 ሚሊዮን በመሆኑ ነው በያልወስድ ወይም 80 ሚሊዮን በመሆኑ ነው በያልወስድ ምክንያቱም ልጅ ሲወለድ ሆድ ብቻ አይደለም ይወለደው እጅና እግርም ይወለዳል እጅና እግር ይሰራል ሆድ ይበላል ስለዚህ ዋናው ጉዳይ አምራች ዜጋ የመፍጠር ጉዳይ ነው የቤተሰብ ምጣኔ አምራች ዜጋን ከመፍጠር አኳያ በጎ አስተዋጽኦ አለው ብዬ ወስዳለሁ የዩዝ ኔትወርክ ያነሳው ጥያቄን በተመለከተ ወጣቱ በዚህ እድሜ ወዳል ሆነ አጣጫ ወደ ጭፈራና ወደ ጥፋት መንገድ ከሄደ ጉዳቱ ለወጣቱ ብቻ ሳይሆን ለህብረተሰቡ አጠቃላይ ነው የሚሆነው በዚህ እድሜ ወጣቱ በመጀመሪያ መማር አለበት ማወቅ አለበት ክህሎቱን ማዳበር አለበት አብዛኛውን ጊዜውን በዚህ ተግባር ላይ ማጥፋት መቻል አለበት ሁለተኛ ይብዛም ይነስም መዝናናት አለበት አጥፊ በሆነ መልኩ መዝናናት ነው እንጂ የማይፈልገው ገንቢ በሆነ መልኩ መዝናናት ትክክልና ተገቢ ነው ገንቢ በሆነ መልኩ መዝናናት ሲባል ለምሳሌ በስፖርት ማዘውተሪያ ተቋሞች በወጣት ማዕከሎች እና በመሳሰሉት አጥፊ የሚባለው ደግሞ በየመሸታ ቤቱ የሚካሄደው መዝናናት ነው ከነዳጅ ዋጋ ጋር በተያያዘ የሚኖረው የዋጋ ለውጥ መንግስት ባንድ ወይም በሌላ መልኩ ሊቆጣጠረው የሚችል አይደለም ነገር ግን የነዳጅ ዋጋ መጨመር በአገራችን ኢኮኖሚ ላይ የሚያስከትለው መዘዝ ተጋኖ ነው የሚታየው የዋጋ ግሽበት የሚለካበት ዋናው መለኪያው የምግብ ነው 50% የዋጋ ግሽበት የሚለካው ምግብ ላይ የምግብ ምርቶች ላይ ባለው ተጽዕኖ ነው ነዳጅ ለአጠቃላይ የዋጋ ግሽበት ከ7% በላይ ክብደት የሚሰጠው አይደለም ለምን ቢባል 85% የሚሆነው ኢትዮጵያ ህዝብ በእግሩ ነው የሚቋጥረው ከነዳጅ ጋር ትስስር የለውም ነዳጅ በትልቁ የሚጎዳን ከተማ ውስጥ ያለነው ሰዎችን እንጂ አብዛኛው ሰው ጭነትም ሲያመላልስ ባህያ በበቅሎ ነው ራሱም ሲጓዝ በአብዛኛው በእግሩ ነው በዚህ ምክንያት ከነዳጅ ጋር ቀጥተኛ ተያያዥነት የለውም አብዛኛው የገጠር ህዝብ የከተማው ህዝብ ግን ምግብም ሲያበስል ሲንቀሳቀስም ጭነት ሲያጓጉዝም ከነዳጅ ጋር በቀጥታ የተያያዘ ነው ስለዚህ የከተማው ህዝብ ላይ ተጽዕኖ ቀላል አይደለም ተቃዋሚዎች የመደመጥ እድል እንዲያገኙ ተጨማሪ የመደመጥ እድል እንዲኖራቸው ተብሎ ለምሳሌ የተቃዋሚ ሰዓት የሚባል በየወሩ የሚቀመጥ ፕሮግራም አለ። እስከሚገባኝ ድረስ ካሁን ድረስ አንድ ተቃዋሚ ፓርቲ ለአንድ ጊዜ ብቻ ነው ይሄን የመደመጥ እድል የተጠቀመው። አንድ መብቱ ይያለ ባዋጅ ተሰፍሯል የከለከለ ሰው የለም። ምክር ቤት አባላት ሚኒስትሮችን እና ጠቅላይ ሚኒስትሩን በአጀንዳ ሳይገደቡ ጥያቄ ሊጠይቁ የሚችሉበት የጥያቄ ሰዓት ተዘጋጅቶ ጠቅላይ ሚኒስትሩ በየወሩ እየቀረበ ጥያቄ መመለስ አለበት ተብሎ ህግ ወጣ። በየወሩ እንዳልቀረብ ጥያቄ የለም። አንድ ጊዜ
ቀረበ አንድ ጊዜ መለሱ ከዛ በኋላ ደረቀ በስፖርትና በመዝናኛ ስራ ላይ በቂ ትኩረት አልሰጠም መንግስት የተባለው ይሄ ትክክል ነው በተለይ ወጣቶችን በተመለከተ በቂ የስፖርት ማሰልጠኛ የመዝናኛ ፕሮግራም እንደተቀረጸ ይታወቃል የራሱ ምክንያት አለው ረሃብ ያጣደፈን ባለበት ወቅት ያለ የሌለ አቅማችንን ይህን ረሃብ የሚባለውን ሰይጣን ለማሸነፍ መረባረብ አለብን ሚበላ ካገኘን ከዛ በኋላ ኮድ ከሞላ በኋላ መዝናናት እና ከመጠን በላይ እንዳይሰፋ ስፖርት የስፖርት ስራ መስራት ያስፈልጋል አሁን በበቂ መጠንም ባይሆን ሆድ መሙላት ስለጀመረ መዝናናትና ስፖርት ላይ በቂ ትኩረት መስጠት የምንገደድበት ትንሽም ቢሆን ገንዘብ ለዚህ ስራ የሚውል ትንሽም ቢሆን ገንዘብ መመደብ የምንችልበት ሁኔታ እየተፈጠረ ነው ለማቱ አስ ከተማ ያለው ሰዎቹ የተመለሱ ነውና ሳትሰናበት ኖር ነው ሳትሰናበት መሄድ ኖር ነውና እንደምንም ሹልክ ብለው ተመጣ ብለው ነው መምጣቴ ካልቀረ በመጀመሪያ እንኳን ደና መጣችሁ የምትመለሱትም ደግሞ መንገዱን ጨርቅ አርግላችሁ አንዳንዱ ሰው ስድብ ይመስለዋል መንገዱን ጨርቅ አርግላችሁ ያሳጥርልህ ማለት እንደ ጨርቅ ይጠቅልል ማለት ነው